ይሰማል? እኔ ልጅ አያቴ ዳቦ እኮ ይሰለቻል፣ እንጀራ እንብላ። እንዴ ወዴን አመመኝ እያልክ አይደል እንዴ? አመሃል ብዬ እኮ ነው እንጀራው። ብላ ሻይ በዳቦ ነው እባክህን። አያቴ ዳቦ እኮ ይሰለች። ግድ የለህም ብላ ዳቦ ነው እባክህን። ማማሻት የጨረሱ? አዎ ጨረስኩ። በጣም አሪፍ። ለወሰኔ እንጀራውን ይዘውላት ሂዱ፣ ሰዓት ደርሷል። ሊጡስ? እኔና መሰረት እናቦካዋለን። አይ ሰው ስግብግብ፣ እንደው መቼ ይሆን እንደው ማግኘትን በቃኝ የሚለው። ወሰንዬን እንደው ትርፍራፊ ይዤ መጥቻለሁ። ቢሆንስ የደረስክበትን ብትበላ ምን አለበት? ይህንን ማን ይበላልኛል? አንቺ ነው እንዴ ጎረምሳው? እንዴት ነህ? ይህን የመሰለ ወተት የመሰለ የወሰኔን እንጀራ ትተህ ሻይ በዳቦ ትበላለህ? እንጀራ ለምን ከለከልሽው? እንደው ሰሞኑን ሆዱን ስላመመው ይሄ እንጀራው ይሆናል ብዬ እንደው ይቅርበት ብዬ ነው የከለከልኩት። ቢሆንም እንጀራ ካለ እንጀራውን ለምን እንዴ? ምን ይታመናል ብለህ ነው? ይሄ ዘንድሮ እንጀራ እንዴ ይቅርበት ብዬ ነው እባክህ። አለ እኔ ማንም ያስብለት አለ። እንዴት አንቺ አይደለሽ እንዴ ለወሰኔ የምትጋግሪው? እንግዲህ ተወኝ ና፣ የማይናገረውን እህል ብላ። አልመሰለኝም። ይችኑ መኝታ ላይ አስቀምጬ ወጣ ብዬ እኳ አድርጌ ልምጣስ። ምን አረገ ታዲያ? ከነጋ እኮ አልቀመስኩ። እንደው ይህንን መጠጥ ደርቤ ምን አለበት ብትቶ፣ እንደው ተምረህ እንዳልተማረ ከመንግስት ቤት ውልቅ ቀበለውተ እንደው የማንም ባለ ሱቅ እንደው ብረት አቀባይ ሆነ ትቀር በመጠጥ የተነሳ። የለም የለም፣ ይኸውልሽ ሰሚያለሽ፣ እኔ ከስራ የወጣው ተጨቆኝ ነው። ደግሞ እንደዚህ እንዳትናገር ብዬሻል ነበር፣ ሁለተኛ እንዳትናገር። ምን እቺ መኪ፣ ያመጣውን በሙሉ ጨርሻለሁ እያልኩ እኮ እሊ። ይሄን ባዕድ ነገር ከጤፍ ዱቄት ጋር መደባለቅ ይቅርብሽ ብዬሻለሁ። ለምን እንደማትረዳኝ አይገባኝም። ታዲያ ካላተረፊ ለዚህ ለምን ጥንቅር ብሎ አይቀርም? የኔ ፍቅር አትቆጭ። ብዙ ጊዜ ነግሬያለሁ፣ የጤፍ ዱቄት ላይ ጀሶ መጨመር ሁለት ጥቅም ነው ያለው። አንደኛ ጥቁሩን ጤፍ ነጭ ያደርግልኛል፣ በተጨማሪ ደግሞ እንጀራውን ያበዛልሻል። ነግረሽኛል። ታዲያ ለምን ልቤን ታደርቀዋለህ ካወቅ? ይኸውልህ አንተ መፍራት አይጠበቅብህም። ጀሶ ማንም ሰው ይገዛል። ገዝተ መኪና ውስጥ ጫንልኝ፣ ከዛ ማታ ይዘልኝ ነው በቃ። እሺ ስንት ቀረጥ ትላምጣለሽ? አንድ 15 አድርግልኝ፣ ከፈለኩ ደግሞ ትጨምርልኛለህ። ቆይ ግን ሳንቲም ልስጥ። እሱ አስፈላጊ አይደለም። አሁን ላይ የብቻ ብንሆንም ወደፊት እኮ አብረን እንኖራለን። ሀብቱ የጋራችን አይደለም እንዴ? እሺ ካልክ ምን አደርጋለሁ?
እሁድ መጣ፣ ሰንበት መጣ፣ ሰንበት ሄደ። አዳሜ ትጨንጫለሽ መስሎሻል? ይህን የደሶ እንጀራ በልተሽ ብለሽ ፖዝ አድርገሽ ባትቀሪ ደርቤ ምን አለኝ በይ። ሰምተሃል? ደርቤ የወሰኔ እንጀራ ፖዝ አድርጎ እንዳስቀር ፈራ እንዴ? ጅሎ ወዳ ሙላ፣ አንቺንም ፖዝ አድርጎ ያስቀራል። እኔ ይኸው ደርቤ ተናግሬ ያለሁ እንደ ሎጥ ሚስት በቃሻ እንዴት ነው? ምን ነው ገባ በይና አንጭልኛ። እትዬ ከልክሏል። የለም ለማን? ለኔ። ኧረ አንተ ወሰኔ ለምን ሰጠኝ? ፍርፋሪ ደግሞ አንተ ከልካይ መሆኑ ነው? ጆሮ የለህም እንዴ? የለም ተበላል። በቃ የለም። እዚህ እንደ ጁቢራ ተገትረ እንደ ቡግንጃ አትነዝከኝ። በቃ እንዴት ነው? እንዴት ነው የማይሰጠኝ? ምክንያቱ ምንድን ነው? በቃ በቃ የለም ተባልክ። የለም ለኔ ወሰን። ላንተው ያልሰማው መሰለ በየካቲካላ ቤቱ ስሜን የምታጠፋው? ምን ብዬ ስምሽን አጠፋ? ወሰንዬ ፈትፍተሽ የምታቆርሺ ደጓን ሴት በክፉ ነው ያንስቼ አላውቅም። እኔ ውሸት አልወድም። ደግሞ አሏሽ የሚላት ሰሙታላችሁ? ወሰኔ የምታበላን እንጀራ ጀሶ ነው እያልክ ደንበኞቼን ሁሉ እንደምታሳድብ አይ እምትል ከሆነ ይኸውልህ፣ ትሰማኛለህ አይደል? በስም ማጥፋት ወንጀል ከስሼ ዘብጥያ ነው የማስወጣው። ነገሩ ወዲህ ነው። አንቺ እኮ እንጀራ አትሸጭም። አይ የተጋ እሌኔ የጋገረችው የጀሶ እንጀራ ነው። ይኸውልሽ፣ ይኸው ነገሩ ወዲህ ነው። አንተ ሰውዬ ምንድን ነው የምትቀበጣጥረው? የትዬን ስም ማጥፋት አንሶ ደግሞ የሌላ ሰው ስም ታጥፋለህ? አንተ ምንም እዚህ አያገባም። አንተ ይኸው ውሻ በበላበት የሚጮ አልወድም። ማን ነው ውሻ? አንተ አንተ ራስህ ሻኔ ውሻ ቡጭ ቡጭ ታውቃለህ? ጉዳዩ እጅ ከፍንጅ ነው። ስለዚህ ወደ ጣቢያ ዘናችሁ እንሄዳለን። ለናሙና ሳምፕል ይወሰድ። አንተ ይህን አስፈላጊ ከሆነ ጥበቃ እንመድባለን። ጨርስ ነው። የፌዴራል መጀመሪያ ደረጃ ፍርድ ቤት ዳኛ ሙልጌታ በላይ ችሎቱ ስራውን ጀምሯል። እነ ሌኒ እና ጠቅላይ አቃቢ ሕግ ዮናስ አበበ ቀርብ ያለው አንደኛ ተከሳሽ። አቤት። እድሜዎት ስንት ነው? 27። ስራ? እንጀራ አቅራቢ። ሁለተኛ ተከሳሽ። አቤት። እድሜዎት ስንት ነው? 58። የክስ ማመልከቻው ደርሷችኋል? አዎ። ስለዚህ ፍርድ ቤቱ የክስ ማመልከቻውን ያነባል። ከዛ በፊት በዚህ ጉዳይ የመጣችሁ ምስክሮች ካላችሁ ውጭ ትቆዩናላችሁ። እንግዲህ አቃቢ ሕግ ሁለት ክሶችን ነው በዚህ ችሎት ያቀረበው። የመጀመሪያው ክስ የቀረበው በአንደኛ ተከሳሽ ላይ ብቻ ነው። ይኸውም የወንጀሉ አርዕስት ስለ ንግድ ምዝገባና ፍቃድ የወጣውን የአዋጅ ቁጥር 980 አዝባር 2008 አንቀጽ 22 1 እና 49 2ን በመተላለፍ የጸና የንግድ ፍቃድ ሳይኖር መነገድ ወንጀል ይላል። የወንጀሉ ዝርዝር ተከሳሿ የጸና ፍቃድ ሳይኖራት ሰኔ 1 ቀን 2011 ዓ.ም ከቀኑ 9 ሰዓት በሚሆንበት ጊዜ በቂርቆስ ክፍለ ከተማ ወረዳ 10 ልዩ ቦታው አማኑ ተብሎ በሚጠራው አካባቢ
ለተለያዩ ሰዎች በመታከፋፍሎና በመትሸጠው እንጀራ ውስጥ እንጀራ ለመስራት ጥቅም ላይ እንደማይውል በንግድ ልማድ የታወቀውን ጀሶ የተባለ ባድ ነገር በመቀላቀል ስትሸጥ የቆየችና በመጨረሻም የጤፍ ዱቄት ጋር ጀሶ እየቀላቀሉ ሲጋግሩ ከሁለተኛ ተከሳሽ ጋር እጅ ከፍንጅ የተያዙ በመሆኑ የጸና የንግድ ፍቃድ ሳይኖራት መነገድ ወንጀል ተከሳለች የሚል ነው። ሁለተኛው ክስ የቀረበው በሁለታቸውም ተከሳሾች ላይ ሲሆን በ1997 ዓ.ም ምረት የወጣውን የወንጀል ህግ አንቀጽ 33 እና ስለ ንግድ ውድድና ሽማቾች ጥበቃ የወጣውን የአዋጅ ቁጥር 813 ዝባር 2006 አንቀጽ 22 10ን በመተላለፍ ከባድ ነገር ጋር የተደባለቀ የንግድ ቃን ለሽያጭ ማቅረብ ወንጀል ይላል። የወንጀሉ ዝርዝር ሁለቱም ተከሳሾች ከላይ በአንደኛው ክስ በተገለጸው ቀን ቦታና ሁኔታ በንግድ ልማድ ከእንጀራ ጋር ተቀላቅሎ የማይሸጥ የጀሶ ዱቄት ከጤፍ ዱቄት ጋር በመቀላቀል አንደኛ ተከሳሽ በአከፋፋይነትና በባለቤትነት ሁለተኛ ተከሳሽ በጋጋሪነት በመሳተፍ ለተለያዩ ሰዎች ሲያከፋፍሉ ከቆዩ በኋላ በአንደኛው ክስ በተገለጸው ጊዜና ቦታ ጀሶን ከጤፍ ዱቄት ጋር ደባልቀው እየጋገሩ ባለበት ጊዜ እጅ ከፍንጅ የተያዙ በመሆኑ በፈጸሙት የንግድ ቃን ከባዕድ ጥቃ ጋር በመቀላቀል የመሸጥ ወንጀል ተከሷል ይላል። አቃቢ ክሱን ያስረዱልኛል ያላቸውን የሰውና የሰነድ ማስረጃዎች አቅርቧል። ክሱ ግልጽ ነው? እሺ፣ የክስ መቃወም ያለውት አንደኛ ተከሳሽ? አዎ፣ የተከበሩ ፍርድ ቤት። ምንድነው መቃወሚያዎት? የመጀመሪያው ክስ ላይ ልክ ነው፣ ንግድ ፍቃድ ሳይኖረኝ ሰርቻለሁ፣ ስሰራም ቆይቻለሁ፣ ጥፋቴ ነው፣ እሱን እቀበላለሁ፣ አምናለሁ። ግን ሁለተኛው ክስ ላይ እንደሰማሁት ነጋዴን ነው የሚመለከተው። እኔ ደግሞ ንግድ ፍቃድ የለኝም፣ ንግድ ፍቃድ የሌለኝ ህጋዊ አይደለሁኝም። ስለዚህ ክሱ ነጋዴን ነው የሚመለከተው እንጂ ባዕድ ነገር በመቀላቀል የሚለው ክስ እኔን አይመለከተኝም። ሌላው መቃወሚያ ደግሞ ልክ ነው፣ ባዕድ ነገር መቀላቀል ጥሩ ባይሆንም ግን ጀሶ ቀላቅለን በምንሰራው እንጀራ ላይ እኔም እበላለሁ፣ እሳቸውም የማቀርብላቸው ሌሎችም ይጠቀሙታል። ግን በጤና ላይ ምንም ጉዳት አያመጣም። ይህን መቃወሚያ ሁለተኛ ተከሳሽ የክስ መቃወሚያ ካለዎት ማቅረብ ይችላሉ? አዎ፣ ክብር ፍርድ ቤቱ፣ እኔ ተቀጣሪ ነኝ። ምንም የማገኘው ጥቅም የለም። የምትነግደው ነጋዴዋ እሷ ናት። እሷ ናት ትርፍም ጥቅምም የምታገኘው። እኔ ምንም የማገኘው ነገር የለም። የታዘዝኩትን ነው የምሰራው። ስለዚህ እኔ ይህንን ብታዩልኝ መልካም ነው እላለሁ። ጥሩ። አቃቢ ሕግ አሁን በቀረበው የተከሳሾች የክስ መቃወሚያ ላይ ምላሾትን ያሰሙ። እናመሰግናለን የተከበረው ፍርድ ቤት። እንግዲህ በተከሳሾች በኩል የቀረበው መቃወሚያ ላይ እንግዲህ ያለን ክርክር ምንድን ነው? እንግዲህ አንደኛ ተከሳሽ ሁለት መቃወሚያዎችን ነው ያቀረቡት። አንደኛው ተከሳሽ ነጋዴ ስላልሆንኩኝ፣ ንግድ ፍቃድ ስለሌለኝ ለነጋዴ የተከለከለ ተግባር ተጠቅሶ በአቃቢ ክስ መመስረቱ ተገቢ አይደለም የሚል ክርክር ነው። እንግዲህ በዚህ ረገድ የምናቀርበው ክርክር ምንድን ነው? እርግጥ ነው የተከበረው ፍርድ ቤት ክሳችን የንግድ ውድድርና የሸማቾች ጥበቃ አዋጅ ቁጥር 813 2006 አንቀጽ 22 10ን በተመለከተ ነው። ይሄ ድንጋጌ ደግሞ በግልጽ ለነጋዴ የተከለከለ ተግባርን የሚመለከት እንደሆነ አንክድም። እኛ ግን በተከሳሽ ላይ እንግዲህ ክስ እናቀርብ መሰረት ያደረግነው ዋነኛ ነጥብ ምንድን ነው? ምንም እንኳን አንደኛ ተከሳሽ ይሄን ስራ ሲሰሩ ንግድ ፍቃድ ባይኖራቸውም፣ ንግድ ፍቃድ ባያወጡም በአዋጅ ቁጥር 813 2006 አንቀጽ 2 5 ላይ በግልጽ እንደተቀመጠው አንድ ሰው ነጋዴ ነው ወይም ነጋዴ አይደለም ተብሎ ለመወሰን ትርጉም አስቀምጧል። በዚህ ትርጓሜ መሰረት የተከበረው ፍርድ ቤት እንግዲህ አንድ ሰው ነጋዴ ነው ለመባል አንድን የንግድ ስራ የሙያው ስራ አድርጎ በተለይ ጥቅም ለማግኘት የሚሰራው ስራ እስከሆነ ድረስ ምንም እንኳን ለዛ የንግድ ስራ ንግድ ፍቃድ ባይኖረውም እንደ ነጋዴ እንደሚቆጠር በግልጽ አስቀምጧል። ስለዚህ የተከበረው ፍርድ ቤት ምንም እንኳን አንደኛ ተከሳሽ ይሄን ስራ ለመስራት የንግድ ፍቃድ ባያወጡም በአዋጁ አንቀጽ 25 ላይ በግልጽ እንደተቀመጠው ይሄንን ስራ ተከሳሹም ሲያስረዱ እንደነበሩት ለረጅም ጊዜ የሙያ ስራ አድርገው በመደበኛነት ጥቅም እያገኙ እየሰሩ የነበረ በመሆኑ በአዋጁ ቁጥር 25 ላይ በተቀመጠው አግባብ እንደ ነጋዴ የሚቆጠሩ ናቸው። ስለዚህ የተከበረው ፍርድ ቤት የንግድ ፍቃድ ያለመውጣታቸው ምናልባት የሚጠበቅባቸውን ህጋዊ ግዴታ አልተወጡም ከሚያስብል በቀር በዚህ
ክስ ላይ ከቀረበባቸው የወንጀል ተጠያቂነት ግን ነጻ የሚያደርጋቸው አይደለም። ስለዚህ የተከበረው ፍርድ ቤት ከዚህ አኳያ ደግሞ ከግምት እንዲከተልን በመሰረታዊነት የምንፈልገው ጉዳይ አንድ ሰው ከፈጸመው ህገወጥ ድርጊት ተጠቃሚ እንዲሆን ማድረግም ተገቢ እንዳልሆነ አጠቃላይ የህግ መርህም ስለሚያስቀምጥ በአዋጁ አንቀጽ 25 ላይም ደግሞ አንድ ሰው የሙያ ስራ አድርጎ አንድን ስራ ጥቅም ለማግኘት እስከሰራ ድረስ እንደ ነጋዴ እንደሚቆጠር በግልጽ ስላስቀመጠ የንግድ ፍቃድ ኖራቸውም አልኖራቸውም እንደ ነጋዴ ስለሚቆጠሩ በዚህ አግባብ የቀረበው ክስ ተገቢ ነው የሚል መከራከሪያ ነው ያለን። ስለዚህ በዚህ ነገር የቀረበው መቃወሚያ ውድቅ እንዲደረግልን ነው በማክበር የምንጠይቀው። እንግዲህ ሁለተኛ ያቀረቡት መቃወሚያ ምንድን ነው? እንግዲህ ይሄ ጄሶን በእንጀራ ላይ የመቀላቀል ድርጊት ለጤና ጉዳት አያደርስም የሚል መቃወሚያ ነው። ስለዚህ ክስ ሊቀርብብን አይገባም። እርግጥ ነው የተከበረው ፍርድ ቤት በዋናነት እኛ በዚህ መዝገብ ክስ ያቀረብነው እንጀራ ላይ ጄሶ ከተው ባዕድ ነገር ቀላቅለዋል በሚል የቀረበ ክስ ነው። ይሄ ድርጊት በጤና ላይ ጉዳት ያደርሳል አያደርስም የሚለውን ነገር ወደፊት ለይሄንን ናሙና ተወስዶ በኢትዮጵያ ጤና ማህበረሰብ ኢንስቲትዩት እና በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ምርመራ ተደርጎ የሚመጣ ውጤት የሚወስነው ሆኖ በዚህ መዝገብ ላይ ግን ያቀረብነው ክስ ምንድን ነው? የተከበረው ፍርድ ቤት በጤና ላይ ጉዳት አደረሰም አላደረሰ እንጀራ ላይ ጄሶ መክተት ባዕድ ነገር መቀላቀል ነው። በባዕድ ነገር ደግሞ መቀላቀል በጤና ላይ ጉዳት አደረሰም አላደረሰም በአዋጁ አንቀጽ 2210 ላይ በግልጽ እንደተቀመጠው የወንጀል ተጠያቂነትን የሚያስከትል ተግባር ነው። ስለዚህ በዋናነት ክሳችን የተመሰረተው በእንጀራ ላይ ጄሶ መቀላቀልም በእንጀራ ላይ ባዕድ ነገር እንደመቀላቀል የሚቆጠር በመሆኑ በዚህ ረገድ የቀረበው ክስ ህጋዊ መሰረት ያለው ነው። ወደፊት ግን በጤና ላይ ጉዳት አያደርስም ያደርሳል አያደርስም የሚለው ወደፊት ተጣርቶ በጤና ላይ ጉዳት በማድረሳቸውም የወንጀል ክስ የሚመሰረትበት ሁኔታ ሊኖር ይችላል። በዚህ መዝገብ ግን ያቀረብነው ክስ ባዕድ ነገር ቀላቅሏል በሚል የቀረበ ነው። ስለዚህ በዚህ ረገድ የሚቀርበው መቃወሚያ ተገቢ ስላልሆነ ውድቅ እንዲደረግ ነው። ሁለተኛ ተከሳሽ ያቀረቡት መቃወሚያ እንግዲህ እኔ ቅጥረኛ ነኝ፣ ነጋዴ አይደለሁም፣ ስለዚህ ወንጀል ክስ ሊቀርብብኝ አይገባም የሚል ነው። እንግዲህ በዚህ ረገድ የተከበረው ችሎትም ከቀረብነው የክስ ቻርጅ በግልጽ እንደሚረዳው እንግዲህ ሁለተኛን ተከሳሽ ተካፋይ ናቸው ብለን በዚህ የወንጀል ክስ ላይ አንድ ላይ አባሪ አድርገን ክስ ያቀረብነው በወንጀል ህግ ቁጥሩ አንቀጽ 33 መሰረት ነው። እንግዲህ በወንጀል ህጉ አንቀጽ 33 ላይ በግልጽ እንደተቀመጠው አንድ ሰው በተለይ በተለዩ ሰዎች ብቻ ሊፈጸም የሚችል ወንጀል ላይ ተካፋይ በሙሉ ሐሳቡና ድርጊቱ ተካፋይ ከሆነ ምንም እንኳን በዛ በተለዩ ሰዎች በሚለው ማዕቀፍ ውስጥ የማይካተት ቢሆንም በህግ ተጠያቂ እንደሚሆን በወንጀል ተጠያቂ እንደሚሆን በግልጽ ተቀምጧል። ስለዚህ ምንም እንኳን እኛ ክስ ያቀረብነው ነጋዴን በሚመለከት የህግ ድንጋጌ ላይ ብቻ ቢሆንም ሁለተኛ ተከሳሽ ደግሞ ነጋዴ ባይሆኑም በተለይ ነጋዴ ሊፈጽመው በሚችል ድርጊት ላይ በሙሉ ሐሳባቸው በሙሉ ድርጊታቸው እስከተሳተፉ ድረስ በዚህ ወንጀል ድርጊት ተካፋይ ናቸው ተብሎ ክስ እንደሚቀርብባቸው የወንጀል ህጉ አንቀጽ 33 በግልጽ ያስቀምጣል። ስለዚህ ምንም እንኳን ቅጥረኛ ቢሆኑ፣ ሰራተኛ ቢሆኑ፣ ነጋዴ ባይሆኑ በሙሉ ሐሳብና ድርጊታቸው እስከተሳተፉ ድረስ የወንጀል ክስ ሊቀርብባቸው የሚገባ መሆኑ በግልጽ ተቀምጧል። እንግዲህ አሁን በተያዘው ጉዳይ የተከበረው ፍርድ ቤት ሁለተኛ ተከሳሽ በኋላ በማስረጃም እንደምናረጋግጠው አንደኛ የተቀላቀለ ጄሶና እንጀራ የተቀላቀለ መሆኑን እያወቁ እየተቀበሉ የሚጋግሩ መሆኑ፣ ከዚህም በተጨማሪ አልፎ አልፎ ደግሞ ወደ አንደኛ ተከሳሽ በማገዝ ጄሶና እንጀራውን የመቀላቀል ድርጊትም ሲፈጽሙ የነበሩ መሆኑን በማስረጃም እናረጋግጣለን። ሁለተኛ ተከሳሽም ይህን ድርጊት እየካዱ አይደለም። ስለዚህ በሙሉ ሐሳባቸው ተካፋይ እስከሆኑ ድረስ የወንጀል ክስ መቅረቡ ተገቢ ነው። በአጠቃላይ በሁለቱም ተከሳሾች የቀረቡትን መቃወሚያ የተከበረው ችሎት ውድቅ እንዲያደርግልን ነው በማክበር የምንጠይቀው። ጥሩ። እንግዲህ ክስ መቃወሚያን በተመለከተ በግራ ቀኛችሁ መካከል የተደረገው ክርክር በዚሁ ተጠናቋል። ፍርድ ቤቱ በጉዳዩ ላይ ብይን ይሰጣል። እስከዛ አረፍ ብሉ። ፍርድ ቤቱ በጉዳዩ ላይ ብይን ሰጥቷል። ብይን እንሰጣለን። እንግዲህ በአንደኛ ተከሳሽ በኩል እየቀረበ ያለው መከራከሪያ ምንም እንኳን አንደኛውን ክስ በተመለከተ ጥፋተኛ ነኝ፣ ድርጊቱን ፈጽማለሁ በማለት እየተከራከሩ ቢሆንም ሁለተኛውን ክስ በተመለከተ ግን ይህ ሕግ ሊጠቀስ የሚገባው ነጋዴ ለሆነ ሰው ብቻ ነው፣ እኔ ደግሞ የንግድ ፍቃድ ስለሌለኝ ነጋዴ አይደለሁም እና ክሱ አይመለከተኝም የሚል ክርክር አቅርበዋል። አቃቢ ሕግ በበኩሉ የንግድ ፍቃድ አለመኖር ብቻውን አንድ ሰው ነጋዴ አይደለም እንደማያሰኝ በመጥቀስ ተከራክሯል። ፍርድ ቤቱም ጉዳዩን ተገቢነት ካለው ሕግ አኳያ መዝኖታል። በእርግጥም አንደኛ ተከሳሽ እንደሚከራከሩት የአዋጅ ቁጥር 813/2008 የሚጠቀሰው በተለይም በአዋጁ አንቀጽ 22 ላይ በግልጽ እንደተመለከተው
ይህንን የወንጀል ድርጊት ሲፈጽሙ ጥፋተኛ ናችሁ ተብለው የሚቀጡት ነጋዴዎች እንደሆኑ በግልጽ አመላክቶ ይገኛል። በሌላ በኩል በዚሁ አዋጅ አንቀጽ 25 ላይ ነጋዴ ማለት ማን ነው የሚል ግልጽ ትርጉም ተሰጥቷል። ከዚህ በተጨማሪም ስለ ንግድ ምዝገባ በወጣው አዋጅ ቁጥር 980 አዝባር 2009 አንቀጽ 2 ላይ በተመሳሳይ ነጋዴ ማን ነው የሚለው ጉዳይ በግልጽ ትርጉም ተሰጥቶበታል። በእነዚህ የህግ ክፍሎች ላይ በግልጽ እንደተመለከተው ነጋዴ ማለት የሙያ ስራው አድርጎ ጥቅም ለማግኘት ሲል በንግድ ህጉ አንቀጽ 5 የተዘረዘሩ ስራዎችን ወይም በህግ ንግድ ነው ተብሎ የተጠቀሰን ስራ የሚሰራ ማንኛውም ሰው ነው በማለት ይገልጻል። ከዚህ በመነሳት አንድ ሰው የንግድ ፍቃድ ኖሮም አልኖሮም በንግድ ህጉ አንቀጽ 5 ላይ የተመለከቱትን ስራዎች ሲሰራ ከተገኘ ወይም በህግ የንግድ ስራ ነው ተብሎ የተገለጸን ስራ እየሰራ ከተገኘ ማንኛውም ሰው ነጋዴ ተብሎ ሊገለጽ እንደሚችል ከህጉ መንፈስ መረዳት ይቻላል። በመሆኑም በአንደኛ ተከሳሽ በኩል የንግድ ፍቃድ ስለሌለኝ ነጋዴ አይደለሁም በማለት ያቀረቡት ክርክር አንድ ሰው ነጋዴ ነው ወይም አይደለም ብሎ ለመበየን የንግድ ፍቃድ መኖርና ለመኖር መሰረታዊ ጉዳይ አይደለም። ይልቁንስ መሰረታዊ ጉዳይ በንግድ ህጉ አንቀጽ 5 ላይ የተመለከተውን ስራ ተከሳሽ ይሰሩ ነበር ወይ ወይም ደግሞ በህግ የንግድ ስራ ነው ተብሎ የተጠቀሰን ነገር ሲሰሩ ነበር ወይ የሚለው ነው። እንግዲህ በክሱም ላይ እንደተገለጸው በአንደኛ ተከሳሽም እንደታመነው ተከሳሽ ይሰሩ የነበረው ስራ እንጀራ የመሸጥ ስራ ነው። በንግድ ህግ አንቀጽ 57 ላይ በግልጽ እንደተመለከተው ደግሞ ከምግብ ጋራ የተያዙ ስራዎችን መስራትና አንድ ጥበበኛ ሰው ወይም የጥበብ ሰው ከሚሰራው መጠን በላይ መሸጥ ነጋዴ እንደሚያስብል በግልጽ ተመልክቷል። ስለዚህ ከፍ ሲል በተገለጹት የህግ ድንጋጌዎች መሰረት አንደኛ ተከሳሽ ነጋዴ በመሆናቸው ነጋዴ ስላልሆንኩኝ ሁለተኛው ክስ ሊቀርብብኝ አይገባም በማለት ያቀረቡትን መከራከሪያ ፍርድ ቤቱ አልተቀበለም። አንደኛ ተከሳሽ በተመሳሳይ ያቀረቡት ሁለተኛ መቃወሚያ ምንም እንኳን ድርጊቱን ብፈጽመው የሸጥኩት እንጀራ በማንኛውም ሰው ጤና ላይ ጉዳት ስለማያስከትል ኃላፊነት የለብኝም የሚል መከራከሪያ አቅርቧል። የቀረበው ክስ አንደኛ ተከሳሽ በሌሎች የሰዎች ጤና ላይ ጉዳት የሚያስከትል ስራ ሰርቷል በሚል ሳይሆን በአዋጅ ቁጥር 813 ዝባር 2008 አንቀጽ 2210 ላይ በግልጽ እንደተመለከተው በአንድ የንግድ ዕቃ ላይ ባዕድ የሆነ ነገር መቀላቀል ተግባር ፈጽሟል በሚል ነው ክስ የቀረበባቸው። ስለዚህ ከአዋጁ አንቀጽ 2210 ገጽ ንባብ መረዳት እንደምንችለው የወንጀሉ ፍሬ ነገር ማቋቋሚያ ድርጊቱ በሌላ ሰው ጤና ላይ ጉዳት ያደርሳል ወይም ማያደርስም የሚል ሳይሆን አንድ ሰው የሚሸጠው የንግድ ዕቃ ላይ ከሚሸጠው የንግድ ዕቃ ጋር የማይስማማ አብሮ የማይሄድ ባዕድ ነገር ቀላቅሎ ከተገኘ አንድ ነጋዴ ሊያደርግ ሊከውን ከማይገባቸውና በህግ ከተከለከሉ መሰረታዊ ጉዳዮች ውስጥ አንዱ ነው። ስለዚህ አቃቤ ህግ በክሱ ላይ ተከሳሽ እንጀራ በሚል ከጤፍ እንጀራ ጋር ወይም ከጤፍ ዱቄት ጋር አብሮ ሊሄድ የማይችል ጀሶ በመቀላቀል ሲሸጡ ነበረ በማለት በክሱ ላይ የገለጸ በመሆኑና ይሄም ከክሱ መረዳት እንደሚቻለው ባዕድ ነገር በመሆኑ በጤና ላይ ጉዳት አያደርስም በማለት ያቀረቡትን መከራከሪያ ፍርድ ቤቱ አልተቀበለም። በመጨረሻም ሁለተኛ ተከሳሽ ያቀረቡትን መቃወሚያ በተመለከተ ሁለተኛ ተከሳሽ እየተከራከሩ ያሉት እኔ ነጋዴ አይደለሁም ሰራተኛ ነኝ፣ ከጥቅሙም ተካፋይ ባለመሆኔ ይሄ ክስ ሊቀርብብኝ አይገባም የሚል መከራከሪያ አቅርበዋል። ይሁን እንጂ ሁለተኛ ክስ በሁለተኛ ተከሳሽ ላይ የቀረበው የወንጀል ህግ ቁጥር አንቀጽ 33 ተጠቅሶ ነው። የወንጀል ህግ አንቀጽ 33 የሚጠቀሰው ደግሞ አንዳንድ ወንጀሎች በባህሪያቸው የአንድን ልዩ ሰው ብቻ የሚፈጸሙ ለምሳሌ የማስወረድ ድርጊትን በተመለከተ ሴት መሆን፣ በመንግስት ሰራተኛ የሚፈጸሙ ወንጀሎችን በተመለከተ የመንግስት ሰራተኛ መሆን፣ ወታደራዊ ወንጀሎችን ለመፈጸም ወታደር መሆኑን የሚጠይቁ ወንጀሎች ባሉበት ጊዜ በእነዚህ ወንጀሎች ላይ ሰውየው እንደተባለው የተባሉትን አይነት ሰው ባይሆንም እነዚህ ሰዎች በሚፈጽሙት ወንጀል በሙሉ ፍቃዱና ፍላጎቱ ከተሳተፈ ከዋና ወንጀል አድራጊዎቹ ጋር በአንድነት እንደሚጠየቅ በግልጽ ይደነግጋል። ሁለተኛ ተከሳሽ ምንም እንኳ ነጋዴ ባይሆኑም አንደኛ ተከሳሽ ማለትም ነጋዴ ተብለው የተገለጹት አንደኛ ተከሳሽ
በፈጸሙት ሁለተኛው ክስ ላይ በሙሉ ፍላጎታቸውና ፍቃዳቸው የተሳተፉ መሆኑን በክሱ ላይ የተገለጸ በመሆኑ ነጋዴ ባለመሆናቸው ከጥቅሙ ተካፋይ ባለመሆናቸው ብቻ ከክሱ የሚሰናበቱበት ምክንያት የፍርድ ቤት ስላላገኘ በሁለተኛ ተከሳሽ በኩል የቀረበውን መቃወሚያ የፍርድ ቤት አልተቀበለም። በአጠቃላይ ሁለቱም ተከሳሾች ያቀረቡትን የክስ መቃወሚያ ባለመቀበል ፍርድ ቤቱ ወደ ቀጣዩ ስርዓት የሚሄድ ይሆናል። አንደኛ ተከሳሽ ድርጊቱን ፈጽሟል ጥፋተኛ ነው? አዎ የተከበሩ ፍርድ ቤት። ምንድነው እስኪ በዝርዝር ይንገሩን። ያው ስራውን ስጀምረው እንደማንኛውም ሰው እየጋገርኩ አከፋፍል ነበር። የተወሰነ ጊዜም ሰርቼበታለሁ። በኋላ ግን ብዙ ሰዎች እየቀላቀሉ እንደሚሰሩ ሲነግሩኝ እኔ ማይቼ አይጎዳም በማለት ስራው ውስጥ ገብቼበት አይጎዳም ትላለች እንዴ? ጀሶ ያቦካ ስትጋግሪ አይቻለሁ። ስራት ያድርጉ። ማን ነው ትርሱ? ምንድነው? አይ ስታቦካና ስትጋግር ጀሶ አይቻለሁ። ስራት ያድርጉ። አልተፈቀደልዎትም መናገር። ስለዚህ ሳይፈቀድልዎት መናገር ስነ ስርዓት አይደለም። ታያቸው ይቀመጡ። አሁን ስነ ስርዓት አድርገው ይቀመጡ። ሳይፈቀድለት ማንንም ሰው መናገር አይችልም። እነርሱ እየተናገሩ ነው። ስለዚህ ማዳመጥ ነው ያለብዎት። ምስክር ከሆኑ በኋላ ስንፈልገውት ቀርቦ ምስክርነቱን ይሰጣሉ። ከዛውጭ የችሎቱን ስራ እየረበሹ ነው። ስነ ስርዓት ያድርጉ። እሺ ይቀጥሉ። ያው ከዛ በኋላ እንጀራውን እየጋገርኩኝ በስሬም የሚተዳደሩ ሰራተኞች አሉ። ለሆቴሎችም አከፋፍላለሁ እና ተጸጽቻለሁ በዚህ ስራዬ። ክቡር ፍርድ ቤቱ ማቅለያ አድርግልኝ ነው ማለት። እሺ ሁለተኛ ተከሳሽ ድርጊቱን ፈጽመዋል ጥፋተኛ ነው? አዎ የተከበሩ ፍርድ ቤት። እኔ ያው ምንም አማራጭ የለኝም፣ ጉልበትም የለኝም። ይሄንን ሰርቼ ነው የምተዳደረው። የገንዘብም እጥረት ስላለብኝ እንዲህ አይነት ስህተት ውስጥ ገብቻለሁ። እንደው ጥሩም እንዳልሆነ አውቃለሁ። ባኮትን አንዳንድ ቀንም ያው እሷ ማዘጋጅታ ትጠብቀኛለች፣ እኔም ደግሞ ስትሰራም አብሬ ቀላቀያለሁ፣ አግዛለሁ። እንደው አሁን በጥፋቴም ተጸጽቻለሁ። እንደው ዳግምም ወደዚህም አልመለስ። እንደው ባኮን አማቅለያ ባያርጉልኝ። እሺ ምስክሮች ይጠሩ። ምስክሮች ስለመጣችሁ እናመሰግናለን። ተከሳሾቹ ድርጊቱን ፈጽመናል ጥፋተኞች ነን ስላሉ የእናንተን ምስክርነት መስማት አላስፈለገንም። መቀመጥ ትችላላችሁ። ጥሩ እንግዲህ ፍርድ ቤቱ ቀደም ሲል ለተከሳሾች የክስ ማመልከቻውን አንብቦ የእምነት ክህደት ቃላቸውን ሲጠይቃቸው ሁለቱም ተከሳሾች ድርጊቱን ፈጽመናል በማለት የፈጸሙበትን አግባብ በዝርዝር ያስረዱ በመሆኑና የሰጡትም ዝርዝር ቃል ከቀረበው የክስ ዝርዝር ጋር የሚስማማና በተገለጹት አንቀጾች ስርም ጥፋተኛ የሚያደርግ በመሆኑ ተከሳሾች በእምነታቸው መሰረት በወንጀል ስነ ስርዓት ህግ ቁጥር አንቀጽ 134 መሰረት ጥፋተኞች ናቸው ሲል ፍርድ ቤቱ ፍርድ ሰጥቷል። አቃቢ ህግ የቅጣት አስተያየት ያቀርቡ። እናመሰግናለን የተከበረው ፍርድ ቤት። እንግዲህ በተከሳሾች ላይ የምናቀርበው የቅጣት አስተያየት እንግዲህ ተከሳሾች ጥፋተኛ የተባሉበት የግድ ንጋጌ ጠቅላይ ፍርድ ቤት ባወጣው የቅጣት አወሳሰብ መመሪያ መሰረት ደረጃና እርከን አልወጣለትም። ይሁንና የተከበረው ፍርድ ቤት እንግዲህ ይህ ድርጊት በተለይ በህብረተሰቡ ላይ የሚያደርሰውን ጉዳት፣ ተከሳሾችም ደግሞ ከዚህ ድርጊት ያገኙትን ጥቅምና በአጠቃላይ ይህ ድርጊት ሲፈጸም የነበረው ለረጅም ጊዜ መሆኑን ከግምት በማስገባት የወንጀል ደረጃውን ሲመድብ ከባድ ብሎ እንዲመድብልን በማክበር እንጠይቃለን። ከዚህ በተጨማሪ እንግዲህ በተከሳሾች ላይ የምናቀርበውን የቅጣት ማክበጃ ምክንያት በተመለከተ እንግዲህ አንደኛ የተከበረው ፍርድ ቤት አንደኛ ተከሳሽን በተመለከተ በተደራራቢ የወንጀል ድንጋጌ ጥፋተኛ የተባሉ ከመሆኑ አኳያ ይሄ እንደ አንድ የቅጣት ማክበጃ ምክንያት እንዲወሰድ፣ በሁለተኛ ደረጃ የተከበረው ፍርድ ቤት በሁለቱም ተከሳሾች ላይ የምናቀርበው የቅጣት ማክበጃ በጋራ ወይም ደግሞ ወንጀል ድርጊቱን እርስ በርስ በስምምነት በሚመስል ድርጊት የፈጸሙት በመሆኑ ይሄም እንደሌላ የቅጣት ማክበጃ እንዲወሰድና በመጨረሻ የተከበረው ፍርድ ቤት በተለይ አንደኛ ተከሳሽ ይህን ድርጊት የፈጸሙት በስግብግብነት ይህንን ምርት ወይም ደግሞ እንጀራን ከጀሶ ጋር በመቀላቀል ከሚያገኙት ገበያ አንጻር ብቻ አይተው የፈጸሙት ድርጊት ከስግብግብነት የመነጨ ስለሆነ ይህም እንደሌላ የቅጣት ማክበጃ ምክንያት ተወስዶ በአጠቃላይ ተከሳሾችን የሚያርምና በተለይ የድርጊት የተከበረው ችሎት
ኢትዮጵያ ንግድ ስርዓት ውስጥ በሰፊው የተስፋፋ ያለ ድርጊት ከመሆኑ አኳያ በሸማቹ ምብረተሰብ ላይ ሊያደርስ የሚችለውን ጉዳት ከግምት በማስገባት ሌላውን የሚያስተምርና ተከሳሾችን የሚያረም በቂና ተመጣጣኝ ቅጣት እንዲጣሉ በማክበርም ጠይቀው። ምናልባት የተከበሩ ፍርድ ቤት ከዚህ በተጨማሪ እንግዲህ የተከበሩ ችሎት ለሚጥለው የገንዘብ ቅጣት ማስለያ ይሆን ዘንድ እንግዲህ ተከሳሹ በድርጊቱን ከፈጸሙ በኋላ በፖሊስ ቀርበው ቃላቸውን ሲሰጡ በወር አገኛለሁ ብለው ያስመዘገቡት ገቢ አለ። እንግዲህ ይሄ በአመት ተሰልቶ በአመት አመታዊ ሽያጭ ገቢያቸው 800 ሺህ ብር እንደሆነ በግልጽ ያሳያል። ስለዚህ የዚህ 10% ተሰልቶ የገንዘብ ቅጣት እንዲጣል ነው በማክበርም ጠይቀው። ከዚህ በተጨማሪ የተከበረው ፍርድ ቤት እንግዲህ ተከሳሽ በተለይ አንደኛ ተከሳሽ ይህን ድርጊት ለመፈጸም የተጠቀሙባቸው በርካታ መሳሪያዎችና እቃዎች አሉ። እነዚህም እቃዎች በኤግዚቢትነት የተያዙና ታሽገው ያሉ በመሆኑ በእነዚህ ላይ እንዲወረሱ ፍርድ እንዲሰጥ ነው በማክበር የምንጠይቀው። ፍርድ ቤቱ በጉዳዩ ላይ የቅጣት ውሳኔ ሰጥቷል። የቅጣት ውሳኔ እናነባለን። ሁለቱም ተከሳሾች ጥፋተኛ የተባሉበት አንቀጽ የፌዴራል ጠቅላይ ፍርድ ቤት ባወጣው የቅጣት አወሳሰብ መመሪያ መሰረት ደረጃ ያልወጣለት በመሆኑ ፍርድ ቤቱ አስቀድሞ ለወንጀሎቹ ደረጃ ያወጣል። አንደኛ ተከሳሽ በተመለከተ ጥፋተኛ የተባሉት በሁለቱም ክሶች በመሆኑ ፍርድ ቤቱም ይህንን መሰረት በማድረግ ለወንጀሎቹ ደረጃ አውጥቷል። በዚህም የወንጀሎቹን ደረጃ ከድርጊቱ አፈጻጸም አጠቃላይ ካለው ሁኔታ በመነሳት የወንጀሉን ደረጃ መካከለኛ በማለት መድቦታል። ግራ ቀኛችሁ ያቀረባችሁትን የቅጣት ማቅለያና ማክበጃ መሰረት በማድረግ በተለይም አቃቢ ሕግ ሁለተኛው ክስ የተፈጸመው የወንጀል ድርጊቱን ለመፈጸም በመስማማት በመነጋገርና በመተባበር ነው በማለት ያቀረበውን የቅጣት አስተያየት እንደዚሁም ድርጊቱ የተፈጸመው በስግብግብነት ነው የሚለውን በሁለት የቅጣት ማክበጃነት ፍርድ ቤቱ ወስዷል። በሌላ በኩል በተከሳሾች የቀረበውን የቅጣት ማቅለያ በተመለከተ ተከሳሾች ከዚህ በፊት በምንም አይነት ወንጀል ጥፋተኛ ሆነው ወይም ተከሰው የማያውቁ መሆናቸው እንደዚሁም በዚህ ችሎት በመቅረብ የወንጀል ድርጊቱን መፈጸማቸውን በዝርዝር በማመን መጸጸታቸውን ማሳየታቸውን በቅጣት ማቅለያነት ወስዶላቸዋል። አንደኛ ተከሳሽ ጥፋተኛ የተባሉበት የመጀመሪያው ክስ ከ7 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት እንደዚሁም ከ150 ሺህ ብር እስከ 300 ሺህ ብር በሚደርስ የገንዘብ መቀጮ ያስቀጣል። ፍርድ ቤቱም ግራቀኛችሁ ያቀረባችሁትን የቅጣት ማቅለያና ማክበጃ ከግምት በማስገባት አንደኛ ተከሳሽ ለአንደኛው ክስ በመነሻው በ7 ዓመት እንደዚሁም በ150 ሺህ ብር የገንዘብ መቀጮ እንዲቀጡ ፍርድ ቤቱ ወስኗል። ሁለተኛውን ክስ በተመለከተ ሁለቱም ተከሳሾች ጥፋተኛ የተባሉበት የሕግ አንቀጽ ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራትና የአመታዊ ገቢያቸውን ከ7 እስከ 10% ያስቀጣል። ፍርድ ቤቱ በተመሳሳይ ግራቀኛቸው ያቀረባችሁትን የቅጣት ማቅለያና ማክበጃ ከግምት በማስገባት ለዚህም ወንጀል ደረጃ በማውጣት አንደኛ ተከሳሽን በተመለከተ የወንጀሉ ድርጊት አፈጻጸም በአጠቃላይ ከድርጊቱ ያገኙትን ጥቅም መሰረት በማድረግ የወንጀሉን ደረጃ ከፍተኛ በማለት የመደበ ሲሆን ሁለተኛ ተከሳሽን በተመለከተ ተከሳሿ ስራውን ይሰሩ የነበሩት በተቀጣሪነት መሆኑንና የድርጊቱን አፈጻጸም ከግምት በማስገባት የወንጀል ደረጃውን ዝቅተኛ በማለት መድቦ ግራቀኛችሁ ያቀረባችሁትን ማክበጃና ማቅለያ ከግምት በማስገባት አንደኛ ተከሳሽ በ5 ዓመት ጽኑ እስራትና በብር 56 ሺህ ብር፣ ሁለተኛ ተከሳሽ ከመነሻው 3 ዓመት በመውረድ በ2 ዓመት ጽኑ እስራት እንዲቀጡ ፍርድ ቤቱ ወስኗል። አንደኛ ተከሳሽ ጥፋተኛ የተባሉት በሁለት የተለያዩ ወንጀሎች በመሆኑ እነዚህን ሁለት ወንጀሎች ላይ የተጣለውን ቅጣት መደመር አስፈላጊ በመሆኑ በአጠቃላይ አንደኛ ተከሳሽ ጥፋተኛ የተባሉት በሁለቱም ክሶች በመሆኑና በሁለቱም ክሶች የተጣሉት ቅጣቶች ተደምረው ቅጣቱ መጣል ያለበት በመሆኑ በአንደኛው ክስ የተጣለባቸው የ7 ዓመት ቅጣት በሁለተኛው ክስ የተጣለባቸው የ5 ዓመት ቅጣት ሲደመር በድምሩ 12 ዓመት ጽኑ እስራት እንዲቀጡ ፍርድ ቤቱ ወስኗል። በተጨማሪም በሁለቱም ክሶች ላይ የተጣለው የገንዘብ ቅጣት በድምሩ 206 ሺህ ብር የገንዘብ መቀጮ እንዲቀጡ ፍርድ ቤቱ ወስኗል። በተጨማሪም በአዋጅ ቁጥር 980/2009 አንቀጽ 43 መሰረት አንደኛ ተከሳሽ የወንጀል ድርጊቱን ለመፈጸም ጥቅም ላይ ያዋሏቸውና በዝርዝር የተገለጹት ንብረቶች እንዲወረሱ ታዟል። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።